ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛልኝ ያልኩ ጤናችሁ ይጠበቅ ያልኩኝ፣ የዛሬውን እንግዲህ የመዝናኛ መረጃዎቻችንን ከዚህም ከዛም የሰበሰብነውን ይዘን መተናል። እንድታደምጡን እስከ መጨረሻው ድረስ እንጠይቃለን። ወደ መጀመሪያው ዜና ከማለፌ በፊት ጠቅላይ ሚኒስትሩ ዛሬ ስብሰባ አድርገው ነበረ ከሱዳን ጠቅላይ ሚኒስትር ጋር። ስለ ስብሰባው አይደለም፣ ነገር ግን አንድ በጣም የመሰጠኝ ፎቶ አለ፣ በጣም የተመቸኝ ፎቶ። ይሄ ፎቶ ማለት ነው መስጠም ፎቶ በጣም ነው የሚያምረው። እንደውም ፊልም ላይ ሁላ ፊቸሪስቲክ የሆኑ ሳይንቲፊክ የሆኑ ሙቪ ላይ የሚታዩ አይነት ዲኮሬሽን የተሰራለት በጣም ስለተመቸኝ ሼር ላርጋችሁ ብዬ ነው። ቀጥታ ወደ መጀመሪያው መረጃ ይወስዳችኋለሁ። ሙሌን ይመለከታል። ሙሌ፣ በመጀመሪያ ያው ሁላችንንም በማመስገን ኢትዮጵያን ሕዝብ በማመስገን አንድ መልእክት አስተላልፏል። መልእክቱም እንደዚህ ይላል፣ ላንብብላችሁ። ከመልካም ልጅ በስተጀርባ ጠንካራ ወላጆች፣ መልካም ጎረቤት፣ መልካም ማህበረሰብ፣ ጥሩ የልብ ወዳጅ ይኖራሉ። እኛም የልብ ወዳጅ ይኖረናል፣ የማህበረሰቡ አንድ አካል ነን። ጎረቤትም አለን፣ ወላጅም የሆነ አለ፣ ያልሆነም ወደዛው እየተጓዘ ነው። ስለዚህ ለሁሉም ኃላፊነት አለብን። መልካም ትውልድ ለመፍጠር ትላንታችንን እንውቀስ፣ ዛሬን እንማር፣ ለነገ ፍቅርን፣ ሰላምንና አንድነትን እናስተላልፍ። እወዳችኋለሁ በማለት መልእክቱን አስተላልፏል። ሙሌ እንግዲህ ከታከመ በኋላ በጣም በሚገርም የጤና ሁኔታ ላይ ነው ያለው። እንደምታዩት በጣም ተስማምቶታል፣ ወፈር ወፈርም ብሏል። ስለዚህ በጥሩ ሁኔታ ነው ያለው። ያው አሁን የመጣው ወረርሽኝ በጣም አደገኛ ስለሆነ በተለይ እሱ ደግሞ በጣም መጠንቀቅ ስላለበት ምን እያደረገ ነው? ሙሌ እንግዲህ ባለህበት ሰላምና ፍቅር ይብዛልህ፣ ለመልእክትህ እናመሰግናለን። ቅርቡ ደግሞ ተሽሎ ድነህ ሙሉ በሙሉ መድረክ ላይ እንደምንገናኝ ባለሙሉ ተስፋ ነኝ። ይህችን ቀን ለማየት ጓጉተናል። ሙሌ ባለህበት ሰላምና ጤና ሁን ነው የምንለው። እናመሰግናለን። ወደሚቀጥለው መረጃ ወስዳችኋለሁ። ዳናዊትን ይመለከታል። ዳናዊት እንግዲህ ከዛ አነጋጋሪ ቪዲዮ በኋላ ከዚህ ከሽሻው ቪዲዮ በኋላ እልም ብላ ጠፍታለች። አልፎ አልፎ እኔም ለዚህ ለአንዳንድ ፕሮግራሞች ለመዘጋጀት ቃና እመለከታለሁ። በቅርቡ ግን አላየኋትም። እንደዚሁም ደግሞ ኢንስታግራሟ ላይም በጣም አክቲቭ ነበረች። በቀን አንድ ሰዓት ለጥፋ አትውልም ነበር። 11 ቀን በፊት ጀምሮ ምንም አይነት ነገር አልለጠፈችም። ዳናዊት እንግዲህ የምትታወቀው ኢንስታግራም ላይ በጣም የሚገራርሙ ፎቶዎችን በመለጠፍ ነው። ፋሽን የሆኑ ልብሶችን እየለበሰች በመለጠፍ ነው። ከቪዲዮ በኋላ እልም ብላ ጠፍታለች። ቃና ላይም እንደዚሁ ጠፍታለች። የቤቲ እንደዚሁም የራኬ በጣ ደረሳት ወይ እየተባለ ነው። እስካሁን የታወቀ ነገር የለም። ነገር ግን ያው የረፍት ጊዜ እንደወሰደች እና ራሷን እያረጋጋች እንደሆነ እየሰማን ነው። ለማንኛውም ከቃና እንደተባረረች የተነገረ ምንም ነገር የለም። ስለዚህ ከቃና ተባረራለች የሚል የሰሞኑ ወሬ ትክክል እንዳልሆነ የአዲስ አበባ ተከታታዮች እንድትገነዘቡ ፈልጋለሁኝ። ከተባረረች ወይ ደግሞ አዲስ ነገርም ካለ ከራሱ ከቃና ወይ ደግሞ ከታማኝ ምንጮች እንሰማለን። እስከዛ ድረስ ግን ቃናዊት በአሁኑ ሰዓት የቃና ቴሌቪዥን ቤቴሌም ታፈሰ ቤቲ ታፈሰ እንግዲህ ትላንትና ሰይፉ ላይ ቀርባ ነበረ። ሰይፉ ከአስር ደቂቃ በላይ የሚሆን ቃለ መጠይቅ አድርጎላታል። ደብዳቤ አስገባች ተብሎ የተባለው ነገር ምን ያህል ትክክል ነው ብሎ ጠይቋት ነበረ። እሷም ይሄን ነገር አረጋግጣለታለች። ቤቲ እንግዲህ ሙሉ በሙሉ ከኤልቲቪ ወጥታለች። ወዴት እንደምታመራ እስካሁን አልታወቀም። የተለያዩ ምክንያቶች ሰጥታለች። ነገር ግን በመጀመሪያ እንደ ዋነኛው ምክንያት ብላ የገለጸችው ውስጣዊ የሆነ ጫና ነው ብላለች። ፕሮግራሜ በጣም ጫና ስላለው ከአብሮኝ ከሚሰሩት ከካሜራማን ከኤዲተር ጋር ያለኝ ግንኙነት እንደዚሁም በአስተዳደር ደረጃ የተለያዩ ነገሮች ስለሚደርሱብኝ እነዛን መቋቋም በጣም ከብዶኛል። ላለፉት ሁለት ዓመታት ተቋቁሜ ሰርቼ ነበረ። ላለፉት ሁለት ዓመታት ያለ እረፍት ሰርቼ ነበረ። በመጨረሻ የጠየኳቸው ነገሮች ስላልተሻሻሉልኝ ልለቅ ተገድጃለሁ ብላለች። በሚቀጥሉት ህይወቷ ምን ታደርጋለች፣ ምን አይነት ነገሮች ትሰራለች፣ እሷም ምንም አላለችም። ነገር ግን በዚሁ በሚዲያ ስራዋ እንደምትቀጥልና የሚቀጥሉ ስራዎቿም ከድሮ ስራዎቿ የተለዩ እንደማይሆኑና የትኛው ቴሌቪዥን ወይ ደግሞ የትኛው ፕሮግራም ላይ እንደምትገባ
ስካውን ምንም እንዳላወቀች ተናግራለች። እንግዲህ የሰሞኑ የአርቲስቶቻችን ነገር ቴሌቪዥን ጣቢያ ጥሎ ወጥቶ ወደ ዩቲዩብ እና ወተላዩ ሶሻል ሚዲያዎች መከላከል ነው። ቤቲስ ይሄን ነገር ታድርጋለች ስካውን የታወቀ የለም። አዲስ ነገሮች ካሉ በሷ ዙሪያ ላይ እንነግራቸዋለን። በተያዘ ዜና እንግዲህ ሰላም ተስፋዬ እንደዚሁ ሶሻል ሚዲያውን ተከላክላለች ዩቲዩብን ማለት ነው። አሁን በዩቲዩብ በራሷ ሰላም ተስፋዬ በሚል ቻናል እመጣለሁ ብላለች። የተለያዩ ማስታወቂያዎች እየሰራች ነው። ስለዚህ ራኬብ እንግዲህ በጣም ብዙዎቹን እየሳበች ነው። እርግጥ ነው ሰላም ከራኬብ በፊት ዩቲዩብ ላይ ነበረች። ነገር ግን እንደዚህ ተዘጋጅታ ቆርጣ መታጣቅም ለማንኛውም የተለያዩ ነገሮች አድርጋለሁ ብላለች። ሰላምዬ እንግዲህ ሜዲያውም ፈረሱም ይኸው ብለናል። መልካም ጊዜ እንዲሆንላት እንመኛለን። በቅርቡ ደግሞ እንደምንገናኝ ባለሙሉ ተስፋ ነኝ። ለማንኛውም ይህ ወረርሽኝ ሲወገድ ፊልሙ የምትመለስ ይመስለኛል። ፊልሙንም እንደዚሁም ዩቲዩቡን እየሰራች ለምን ፊልሙ ላይ በጣም እንፈልጋታለን። ጎበዝ አርቲስት ናት፣ ጎበዝ አክትርስ ናት። ስለዚህ እባክሽን ልም ብለሽ እንዳጠፊ። በመጨረሻም ዛሬ የፌስቡክን ወሬ ሲያሞቅ የነበረው አንድ ቪዲዮ ነው። እሱም የምርጫ ሰብሳቢያችን ወይዘሮ ብርቱካን ሚደቅሳ አንድ ቃለ መጠይቅ ከድምፀ ወያኔ ጋር አድርጋ ነበረ። ኢትዮ ቲዩብ የ10 ደቂቃ የሚሆን ቅንጫቢ ከኢንተርቪው ላይ አቅርቦ ነበር። እንደዚሁ ሙሉንም ቃለ መጠይቅ ከድምፀ ወያኔ ቻነል ላይ ታገኙታላችሁ። ነገር ግን ኢትዮ ቲዩብ ላይ የተለጠፈው ሁላችሁም ልታዩት የሚገባ ነው። ጋዜጠኛው ሲጀመር ብርቱካንን ሲጠይቃት ከመጀመሪያውም ተናዶ ነበረ። ለምንድን ነው ቸኩላችሁ ምርጫ እንዳይካሄድ ያደረጋችሁት? በዚህ ሰበብ ቸኩላችኋል እየተባላችሁ ነው ሲላት በዝርዝር ያለውን ነገር በደንብ አስረድተዋለች። እና ጋዜጠኛው የራሱን የቤት ስራ ሳይሰራ ነበር የመጣው። ስለዚህ ብርቱካን ደግሞ ያው እንደሚታወቀው የህግ ሰው ናት። እንደዚሁም ፖለቲካ ውስጥ ነበሩና ጥያቄ አመላለስ ላይ የሚችላት የለም። ሌላው ነገር ደግሞ ያው ጋዜጠኛው እንደተለመደው ኢትዮጵያ ውስጥ እየተለመደ እንደመጣው ልማታዊ ጋዜጠኛ ነው። ምን ለማለት ፈልጌ ነው? የአንድን ቡድን ፖለቲካ ወይ ደግሞ ኢኮኖሚካል የሆነን ነገር ለማስፈጸም የተመለመለ ጋዜጠኛ ነው ይመስለው። እንደተለመደው እንደ ብልጽግና ጋዜጠኞችም ያው መጠየቅ ያለበትን የተባለውን ነገር ነበር ሲጠይቅ የነበረው። ቡርቴ ግን ወይዘሮ ብርቱካን ግን እንደዚህ ቀላል ሰው አይደለችም። በትክክል አስረድተዋለች። እውነትን ፋክትን ይዛ በዝርዝር አስረድተዋለች። ብትችሉ ገብታችሁ ብታዩት በጣም ደስ ይላል። በጣም የሚያዝናናው በብርቱካንም እንድትኮሩ ትሆናላችሁ። ፌስቡኩን ሲያነጋግር የነበረው ጓድ ጌታቸው አሰፋ የድሮ ደህንነት ኃላፊ ተይዟል የሚል የማይሆን ወሬ ሲወራ ነበረ። በጣም ብዙ ሰዎች ፌስቡክ ላይ ጽፈውልን ነበረ። ውሸት ነው፣ አልተያዘም፣ ምንም የተረጋገጠ ነገር የለም፣ የፌስቡክ አሉባልታ ነው። ጓድ ጌታቸው እስካሁን ድረስ በመቀሌ ነው የሚገኙት። ምንም አይነት የመያዝ ወይ ደግሞ የሌላ ነገር ከተረጋገጠ ሚዲያ የወጣ ነገር የለም፣ የፌስቡክ ወሬ ነው። ስለዚህ እንዲህ አይነት ወሬዎች ሲሰሙ ትክክል እንዳልሆኑ እንድታውቁ ነው። በመጨረሻም ከጤና ሚኒስቴር የወጣውን መግለጫ ልንገራችሁና እንሰነባበት። ባለፉት 24 ሰዓት ውስጥ በተደረገው 3747 የላብራቶሪ ምርመራ 9 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 398 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 8 ወንድ፣ 1 ሴት ናቸው። በዜግነት ሁሉም ኢትዮጵያውያን ሲሆኑ ከ20 እስከ 49 የእድሜ ክልል ውስጥ የሚገኙ ናቸው። ቫይረሱ በምርመራ የተገኘባቸው 3 ሰዎች ከአዲስ አበባ፣ ሁለቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸውና አንድ ሰው የውጭ አገር ጉዞ ታሪክ ያለው፣ 2 ሰዎች ከአፋር ክልል የውጭ አገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው፣ 1 ሰው ከሶማሌ ክልል የውጭ አገር ጉዞ ታሪክ ያለውና በጅጅጋ ለይቶ ማቆያ ያለ፣ 1 ሰው ከትግራይ ክልል የውጭ አገር ጉዞ ታሪክ ያለውና በማይካድራ ለይቶ ማቆያ ያለ፣ እንዲሁም 2 ሰዎች ከአማራ ክልል የውጭ አገር ጉዞ ታሪክ ያላቸውና መተማ ለይቶ ማቆያ ያሉ ናቸው። የዕለቱ ተማሚዎች የተጋላጭነት ሁኔታ እንደሚከተለው ቀርቧል። የውጭ አገር ጉዞ ታሪክ ያላቸው 5፣ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው 2፣ የውጭ አገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው 2፣ በድምሩ 9 ሰው። በሌላ መልኩ በትላንትናው ዕለት 1 ሰው ከአዲስ አበባ ከበሽታው ያገገመ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 123 ደርሷል።
የላብራቶሪ ምርመራ ናሙናዎች ከተለያዩ ተጋላጭ ከሆኑ የማህበረሰብ ክፍሎች ከጤና ተቋማት በቫይረሱ ከተያዙ ሰዎች ጋር የቅርብ ንክኪ ካላቸው ሰዎች እንደዚሁም በአስገዳጅ ለይቶ ማቆያ ውስጥ ካሉ ሰዎች ተወስዶ የተከናወነ ነው። ስለዚህ ዛሬ 9 ሰዎች ተይዘውብናል። አይዞን እንግዲህ ነው የምንለው። በዚህ ወሰናበታችኋለሁ። ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ዛሬ ተራርቀን ነገ እንቀራረብ ነው የምንለው። አዲስ አውቶች ነን። ሼር በማድረግ ሰብስክራይብ በማድረግ ቤተሰቦቻችን ሁኑ። እናመሰግናለን ጊዜያችሁን ሰጣችሁ ስለአዳመጣችሁን። ጤና ይስጥልኝ።